سلام ليت ناتشو يشانل بيت سبوق إني ملك أنا بارالو بمويم ميديكال باي كيمستري ردات بروفيسور سهون يلوزا سنة مجب هك من نماكل مسراتنا بزام ينوتريشن كونسلتان تنيا بمعلق اللي كنيالو بزاري فيديو رك مدرن نجا قربت يمرت كل لاش تورس عوداي يدم قفيت ويم درجمو هايبرتينشن تابلو يميت توقع عن يدينا تجر انديت ساينس أوينا تفضل رأيك هون مبوج مكلاكل إن بلوم مكال بس ندمنشيل ساينس هاي مرة جوتش بمتاكس يمن نجا قري هنا المالتنا فيديو نسكت مجرى شو نتيجة تجابزات جوالو بتأم كتلم مدوتنا كمية توقع عن نزي سري سدر ويم درجمو ثلاثة في يال هون بشي توش مكاكل هايبرتينشن تابلو يميت رأيك دينا تجر يانوار زين بمستكاكل بثري درجمو تينين يمي جبس راتل بمكتل مكلاكلنا ما كم دمنشل بزو ساينس هاي مرة جوتش يعمل كتالو نقدر جنيه بشي تاينت بغزي كالتا كمان نعمفتي كالتا بجلد لستروك للبد كمان نعمل جيكو سوي هون ايتينا جيكو شديدة رغن سلميشل بدام تنكاكي لنارك يميكا باو ايتينا جيكو نو مالثنو انجدي كدام بي لمغلس اندو موكاركوت يدم غفيتو يمدو مو هايبرتنشن لمغنسنا لمغكم كم ياسجلو نغروش مكاكل بجنبار قدامي من ناقين يوم وبوشاتين يهون علو النزيم بوش بثلاي يمنجر ويملمو ميكانيزم يدم قفيت اللي مكان نساس تلالو تابلو بإكسبرمنتال ستادي ويملمو تقبارة وتناتوج مسألة ترجو يترجع قطنا شو ماله ترى يمجم مرعوش شو يرم قفيت اللي مك قطادرنا على مك الناس كم يجوز من مقوش مكاكل عندك أيسر كي وين فري كاروت نج شنكورت زنجبيل أرنغواري شاي ويمدغ مو أرنغواري كلام يلا تشو كتلا كتلوش لمساري عندنا سبيناش مورينغا نيمس هالسلطن ناقين يالن نزيه يمجباينة توش بوست أشوا نايترايت يمي بالوهدن بكفتن يامتن سلمي زونا يهود رمو بسون نتاتشين نزيه مقوش كتا مقون والا بسون نتاتشين ينايترايت متن جمرال سلزي نايترايت كاس بكاس وده نيتريك أكسيد وده تبع ليلانيا ونيتروجين وهو دي كيارا مالتنا بس هاي نسنت ترجع قدرهم وهي نيتريك أكسيد تبع له وهو بثلا يوم عنكروج يدم بامبا ويم درمو بلاد بزلي بلاني من دارون يسون تاتشين كفل نيك كوماتر ويم درمو ريلاكس اليوم بمدرج يدم قفيت لما كان الناس يرجع مالتنا وسلازي الناس يمجوج لك نيترايت بيزد أنتي هايبرتينسيف دراج ندم يبالوت تمسح سايبه من الميكانيزم من بمك كتر يدم قفيت لما قطع ترنا لما كان نسيا جزار لما لسنا كان نزيم ده نتوش مكان كل مثالي عندنا نيتروغلايسيرين نيتروبريسيدو يمي تكسيون نزيم ده نتوش يميزوس نيترايت كسب كسب هنا تاتشونس وده نيتروكوكسيد كير نا نيتروكوكسيد ده ممكن دم ده الكوت يدم سرنا ده كوما ترنا مرج يدم قفيت لما كان نسيا ده لما لسنا نيترايت يميزو مبوتشم لك عندنا نزيم ده نتوش هلو يدم قفيت لما كان نسنا لما قطع دراسة لالو مالتنا عندك عريك إيش يمكن كرتنا روماني مسحصلت يمك بعينه تشرم وبثلا هي منجر بس هو نتاتش مست يمس الروني نايتريك أكسيد مثلا بمجمر يدم قفيت لما كان نس دم يسجلو بوزو تناتش عرقة قطال يدم قفيت لما كان نسنا لما قطع در كم يسجلو نجروش مكاكل دمو يتوسطون فيتامين مينرالو تشرمت كاسن جلالم كان نزي مكاكل دمو عنده نوعنيو ماغنيزيوم تقولي ميتارمي تلايونو በብዙ ጥናቶች እንደተረጋገጠው ማግኒዥየም የናይትሪክ ኦክሳይድ ስርዓትን በመጨመርና የካልሲየም ቻናልን ብሎክ በማድረግ ተፈጥሯዊ የሆነ ካልሲየም ቻናል ብሎከር ነው ማለት ነው የደም ግፊትን በከፍተኛ ሁኔታ ለመቀነስና ለመቆጣጠር ያግዛል ማለት ነው ስለዚህ አንደኛ የናይትሪክ ኦክሳይድ መጠን እንዲጨምር በማድረግና በደም ስር ህዋሳት ላይ የሚገኝ ካልሲየም ቻናልን ብሎክ በማድረግ የደም ስር እንዳይቆማተሩ ወይም ደግሞ ሪላክስ እንዲሆን ያደርጋል ማለት ነው ይሄን ተከትሎ የደም ግፊት ይቀንሳል ማለት ነው በሌላ በኩል ደግሞ በልብ ህዋሳት ላይ የሚገኝ ካልሲየም ቻናልን ብሎክ በማድረግ እነዚህ የልብ ህዋሳት በከፍተኛ ኃይል እንዳይቆማተሩና በልብ የሚረጨውን የደም መጠን በመቆጣጠር የደም ግፊትንም ለመቀነስ ያስችላል ማለት ነው ስለዚህ ማግኒዥየም በሁለት መንገድ የደም ግፊትን ለመቀነስና ለመቆጣጠር ያስችላል ማለት ነው ማግኒዥየም ይሄን ያክል የደም ግፊትን ለመቀነስ ይረዳል ካልን በማግኒዥየም የበለጸጉ ምግቦችን መለየትና እነሱን አዘውትሮ መጠቀሙ አንዱ የደም ግፊትን ለመቀነስ የሚደረግ ተግባር ይሆናል ማለት ነው በማግኒዥየም ከበለጸጉ ምግቦች መካከል የዱባ ፍሬ ለውዝ ስፒናች እና የመሳሰሉትን መጥቀስ እንችላለን ስለዚህ እንደነዚህ ያሉ ምግቦችን
በመመገብ በቂ የሆነ ማግኒዚየም ማግኘትና የደም ግፊትን መቆጣጠር እንችላለን ማለት ነው። ሌላኛው የደም ግፊትን ለመቀነስና ለመቆጣጠር ከሚያስችሉ ሜታላዊ ኢዮኖች መካከል ፖታሺየም ተብሎ የሚጠራው ንጥረ ምግብ ይገኝበታል። በፖታሺየም የበለጸጉ ምግቦችን በምንመገብበት ጊዜ በደም ውስጥ የፖታሺየም መጠን ይጨምራል። ይህንን ተከትሎ ኪድኒ ወይም ደግሞ ኩላሊት ተብሎ የሚጠራው የሰውነታችን ክፍል ከፍተኛ መጠን ያለው ሶዲየም ከሽንት ጋር እየተቀላቀለ ከሰውነታችን እንዲወገድ ወይም ደግሞ ኤክስክሪት እንዲሆን ያደርጋል ማለት ነው። ይህንን ተከትሎ ደግሞ በደማችን ውስጥ የሚገኝ ሶዲየምና ፈሳሽ የደም ኮምፖነንት የሆነው ፈሳሽ እንዲቀንስ ይሆናል ማለት ነው። ስለዚህ የሁለቱን መቀነስ ተከትሎ ደግሞ የደም ግፊት በከፍተኛ ሁኔታ ይቀንሳል ማለት ነው። ስለዚህ በፖታሺየም የበለጸጉ ምግቦችን መመገብ በደማችን ውስጥ የሚገኝን ሶዲየምና ፈሳሽ እንዲቀንስ በማድረግ የደም ግፊትን ለመቀነስ ወይም ደግሞ ለመቆጣጠር ይረዳል ማለት ነው። በፖታሺየም ከበለጸጉ ምግቦች መካከል ሙዝ፣ አቮካዶ፣ የአበባ ጎመን፣ ዘቢብ፣ ድንች፣ ምስርና የመሳሰሉትን መጥቀስ እንችላለን ማለት ነው። ስለዚህ የደም ግፊታቸው ከፍ ያለባቸው ሰዎች አዘውትረው እንዲመገቧቸው ከሚመከሩ ምግቦች መካከል አሁን የጠቀስናቸውን ማካተት ይቻላል ማለት ነው። እዚህ ላይ አንድ መገንዘብ ያለብን ነገር ምንድን ነው? እነዚህ በፖታሺየም የበለጸጉ ምግቦች ኩላሊት ላይ ችግር ሊፈጥሩ ስለሚችሉ የኩላሊት ችግር ያለባቸው ሰዎች ከነዚህ ምግቦች ጋር በተያያዘ የጤና ባለሙያ ማማከርና ክትትል ማድረግ ይጠበቅባቸዋል ማለት ነው። ከሚኒራልስ በመቀጠል የደም ግፊትን በተገቢ መንገድ ለመቆጣጠርና ለመቀነስ ከሚያስችሉን የምግብ አይነቶች መካከል ቫይታሚንስ እናገኛለን ማለት ነው። ከነዚህ ቫይታሚኖች መካከል ደግሞ አንዱና ዋነኛው ቫይታሚን ሲ በመባል የሚታወቀው ሲሆን ቫይታሚን ሲ በተለያዩ መንገዶች የደም ግፊትን ለመቆጣጠርና ለመቀነስ እንደሚያስችል ጥናቶች አረጋግጠዋል። ስለዚህ ቫይታሚን ሲ የናይትሪክ ኦክሳይድ ውህድን ስለሚጨምር እና በሌሎች መንገዶች የደም ግፊትን ለመቀነስ ለመቆጣጠር እንደሚያስችል በቅርብ የወጣ አንድ ጥናታዊ ጽሑፍ አመልክቷል ማለት ነው። ጥሩ የቫይታሚን ሲ የሆኑ ምግቦችን በመመገብ የደም ግፊታችንን መቆጣጠርና መቀነስ እንችላለን ማለት ነው። ከነዚህ ምግቦች መካከል እንደ ሎሚ፣ ብርቱካን፣ የአበባ ጎመን መጥቀስ እንችላለን ማለት ነው። ሌላኛው እጅግ አስፈላጊ ናቸው ከሚባሉ የቫይታሚን አይነቶች ውስጥ ደግሞ ቫይታሚን ቢቱ ወይም ደግሞ ሪቦፍላቪንን እናገኛለን። ይህ ቫይታሚን በብዙ ጥናቶች እንደተረጋገጠው የደም ግፊትን በተለያየ ምክንያት ለመቀነስና ለመቆጣጠር ያስችላል ማለት ነው። በቫይታሚን ቢቱ ከበለጸጉ ምግቦች መካከል ደግሞ እንደ እንቁላል፣ የዶሮ የደረት ስጋ ወይም ደግሞ ቺክን ብረስት፣ አቮካዶ፣ ቲማቲም እና የመሳሰሉትን መጥቀስ እንችላለን ማለት ነው። ከእንስሳት ስጋ መካከልም ጉበት ከፍተኛ የሆነ የቫይታሚን ቢቱ ይዘት ሲኖረው፣ ነገር ግን ጉበት ከፍተኛ የኮሌስትሮል መጠን ስላለው የኮሌስትሮል መጠናቸው ከፍተኛ የሆነ ሰዎች እንደነዚህ ያሉ ምግቦችን ከመጠቀም ይልቅ ሌሎች የቫይታሚን ቢቱ አማራጭ ምግቦችን መጠቀሙ የተሻለ አማራጭ ይሆናል ማለት ነው። አንዳንድ ምግቦች ደግሞ ለናይትሪክ ኦክሳይድ ስሪት እንደ ግብዓት የሚያገለግሉትን አርጂኒንና ሲትሩን የተባሉ የአሚኖ አሲድ አይነቶችን ስለሚይዙ የደም ግፊትን ለመቀነስና ለመቆጣጠር ያግዛሉ ተብሎ ይታሰባል። ባዮኬሚስትሪ እንደሚለው እነዚህ አሚኖ አሲዶች በሰውነታችን በበቂ ሁኔታ የሚገኙ ከሆነ በቂ የሆነ ናይትሪክ ኦክሳይድ መስራትና የደም ግፊትን መቆጣጠር ይቻላል ማለት ነው። እነዚህን ለናይትሪክ ኦክሳይድ ስሪት እንደ ግብዓት የሚያገለግሉትን አሚኖ አሲዶችን ከሚይዙ ምግቦች መካከል ደግሞ ሀባብ፣ ቀይ ስር፣ ቲማቲም፣ በቆሎ፣ ለውዝ፣ አኩሪ አተር፣ የዱባ ፍሬና የመሳሰሉትን መጥቀስ እንችላለን ማለት ነው። ስለዚህ እንዳጠቃላይ እስካሁን የተነጋገርንባቸውን የምግብ አይነቶች በተገቢ መንገድ መመገብ ከተቻለ እና ሌሎች ጤነኛ የአኗኗር ዘዎችን መተግበር ከተቻለ ለምሳሌ ሲጋራ ባለማጨስ፣ አልኮል ባለመጠጣት፣ መደበኛ የአካል ብቃት እንቅስቃሴ በማድረግ የሰውነት ክብደትን መቆጣጠር ከተቻለ ያለ ምንም መድኃኒት የደም ግፊትን ሙሉ በሙሉ በሚባል ደረጃ መቆጣጠርና መቀነስ እንችላለን ማለት ነው። ስለዚህ ለዛሬ ያዘጋጀሁት ይህን ይመስል ነበር። ስለ ደም ግፊት ያላችሁን አስተያየትና ጥያቄ ኢንቦክስ ብታደርጉልኝ በፍጥነት ለመመለስ እሞክራለሁ። እስከ መጨረሻው ስላዳመጣችሁኝ አመሰግናለሁ። ሰላም ጤና ይስጥልኝ።